هذه حرب السعوديين، هذه حربي اللي أخوضها شخصيا، ولا أريد أن أفارق الحياة إلا وأرى الشرق الأوسط في مقدمة مصاف العالم، وأعتقد أن هذا الهدف سوف يتحقق 100%. الله يعطيك طول العمر يا سيدي. ሰውየው የሳውዲ አረቢያው አልጋ ወራሽ መሐመድ ቢን ሳልማን ናቸው። እኒ ሰው ከ6 አመታት በፊት በዚህ ሰሞን ስማቸው በኢትዮጵያ ሰማይ ስር ናኝቶ ነበር። በመጀመሪያ ብልጽግና ስልጣን እንደያዘ ዶላር ይዘው ከተጠጉ የአረብ ሀገራት መሪዎች መካከል መሐመድ ሰልማን አንዱ ነበሩ። በዚያ ወቃታማ የ2010 ኢትዮጵያ ክረምት ብልጽግናና ሻቢያ የተባበሩት መንግስታትና የአፍሪካ ህብረት በተገኙበት በጅዳ ከተማ ውሉ ያልታወቀ የሰላም ውል እንዲፈራረሙ ሲደረግ ዋና አስፈጻሚው እሳቸው ነበሩ። ከዚያ ቀደም ብሎ በነበሩት ጥቂት ወራት ደግሞ ትውልደ ኢትዮጵያዊውን ሼክ መሐመድ አሊ አላሙዲን ጨምሮ በርካታ የሳውዲ አረቢያ ባለሀብቶችን ለእስራት መዳረጋቸው አነጋጋሪ ሆኖ ነበር። የኢትዮጵያው ጠቅላይ ሚኒስትርም ለህዝብ ማገልገያነት ሳይሆን ለግል መገልገያነት ሲሉ አብዝተው የናፈቁትን ለግል ክብርና ዝና ሲሉም በዘመናቸው ሁሉ ሲመኙት የነበረውን ስልጣን ባገኙ በመጀመሪያዎቹ 2 ወራት ወደ ውጭ ሀገር ሄደው ከጎበኙአቸው ሀገራት አንዷ የመሐመድ ቢን ሳልማን ሀገር ሳውዲ አረቢያ ነበረች። መሐመድ ለውጡን ለመደገፍ በሚል ጠቅላይ ሚኒስትር አብይን ፈገግ ያስደረገ ዶላር እንደሰጡ ሲነገር ቢቆይም ያ ገንዘብ የት እንደገባ አይታወቅም። ኦቪድ ለተሰኘው የጠቅላይ ሚኒስትሩ የንግድ ኩባንያ መደጎሚያ ይደረግ፣ ጦር መሳሪያ ይገዛበት፣ አለያም ቤተ መንግስት ይታነጽበት እስካሁን የታወቀ ነገር የለም። ሆኖም መሐመድ ሳልማን በሂደት ከኢትዮጵያ ጉዳዮች እጃቸውን የሰበሰቡ ይመስላሉ። በአንድ በኩል የብልጽግናው ጠቅላይ ሚኒስትር እንደ ወንድም ከሚመለከቷቸው የኤምሬቶቹ ፕሬዝዳንት መሐመድ ዛይር ጋር ቅልጥ ያለ ጸብ ውስጥ በመግባታቸው የጠላቴ ወዳጅ ጠላቴ ነው በሚል አለያም በውስጥ ጉዳያቸው በመጠመዳቸው ምክንያት ከቅርብ ጊዜያት ወዲህ ስማቸው መሐመድ ከኢትዮጵያ ጋር አይነሳም። ሆኖም የኢትዮጵያን ነባር ጠላቶች ሻቢያንና ግብጽን ወዳጅ አድርገው መቀጠላቸው አልቀረም። አስመራና ካይሮ ከጅዳ ጋር የሚያስተሳስራቸው ዋናው ጉዳይ የሱዳን ጦርነት ቢመስልም እነዚህን 3 አካላት ያጣመሩ 2 ስትራቴጂካዊ ጥቅሞች ግን አሉ። እነሱም የአባይ ወንዝና የቀይ ባህር ናቸው። ይሄኛውን ጉዳይ በዝርዝር ለመመልከት ሌላ ቀጠሮ እናያዝና በዚህ ዝግጅት ወደ እናንተ ልናደርሰው ወደድነውን ጉዳይ እናስከትል። የለቱ ጥንቅራችን የሳውዲ አልጋ ወራሽ መሐመድ ቢን ሳልማን ላይ ያተኩራል። እኒህ ሰው ጭካኔን፣ ሴራን፣ ስልጣንንና ስራን እንዴት እንደሚያሳልጧቸው ሰሞኑን ቢቢሲ ባሰራጨው አስገራሚ ዶክመንተሪ አትቷል። እኛ ጋዜጠኛ ጀማል ሐሹጅን ያስገደሉ የኢትዮጵያ የቢዝነስና ንግድ አባት የሆኑትን የበርካታ ዜጎችን ህይወት የቀየሩትንና ያዳኑትን ሼክ አላሙዲንና ሌሎችን ያሰሩት መሐመድ ቢን ሳልማን አስደናቂው ህይወታቸው ኢንሳይደር ኦን ዘ ራይዝ ኦፍ ሳውዲስ ክራውን ፕሪንስ በሚል ርዕስ በቢቢሲ ላይ ከወጣ በኋላ መነጋገሪያ ሆኗል። የደህንነት ሹሞቻቸው ሳይቀር ቃለ መጠይቅ የሰጡበትን ይህንን ዶክመንተሪ ያጠናቀረው ጆናታን ሩግማን ነው። እንደሚከተለው ወደ አማርኛ መልሰነዋል። በዝግጅቱ ላይ የሚጠቀሱት ጊዜያት በአውሮፓውያን ስሌት የተቆጠሩ መሆናቸውን አስቀድመን በማስታወስ እንድትከታተሉን እንጋብዛለን። መልካም ቆይታ። የጆናታን ጽሑፍ እንዲህ ይጀምራል። የ90 አመቱ ንጉስ ያጣጣሩ ናቸው። ጥር 2015 ንጉስ አብደላህ ሆስፒታል ውስጥ ይገኛሉ። የሳቸው አለመትረፍ ግልጽ የሆነ ሲመጣ ወንድማቸው ሰልማን የንግስና ዘውዱን ለመጫን ተሰናዱ። የሰልማን ልጅ መሐመድ ቢን ሰልማን ደግሞ አልጋውራሽ ሆኖ ለመሰየምና ወደ መንበሩ ለመቅረብ ተፍ ተፍ ማለት ጀመሩ። መሐመድ በአባታቸው የሚመረጡ ልጅ ናቸው። አባታቸው ንግስናውን ሲረከቡ እሳቸው ደግሞ አልጋውራሽ ሆኑ። ለዚያውም ገና በ29ኛ አመታቸው ላይ። እድሜያቸው ለጋ የነበሩት መሐመድ ህልማቸው ሩቅ ነበር። ለሳውዲ ረጅም ራዕይ ያላቸው መስለው ቢቀርቡም በንጉሳውያን ቤተሰብ ውስጥ ግን እሳቸውን ወደ ስልጣን ለማምጣት የሚፈቅደው ኃይል እንብዛም ነው። እንደውም ተገዳዳሪያቸው ይበዛል። ንጉስ አብደላህ በዚያ በጥር 2015 ሞቱ። በዚያ ወር ላይ በአንዲት ውድቅት ሌሊት አልጋውራሽ መሐመድ ቢን ሳልማን የአገሪቱን የደህንነት ኃላፊ ወደ ቤተ መንግሥት አስጠሯቸው። የደህንነት ሹሙ ሳኢድ ቢን ካህሊድ አልጃብሪ ነበሩ። መሐመድ ሳልማን እኒህን የደህንነት ሹም ወደ ቤተ መንግሥት ሲጠሯቸው የሞባይል ስልካቸውን ውጪ ትተው እንዲገቡ አስደርገዋል። አልጋውራሹም ስልካቸውን አልያዙም። አልጋውራሹና የደህንነት ኃላፊው ስልካቸውን ትተው በአንድ ክፍል ውስጥ ተገናኙ።
ሁለቱ ሰዎች በተገናኙበት ትንሽ ክፍል ውስጥ ያለው የመስመር ስልክ ከሶኬቱ ላይ ተነቅሏል። ይህንን ሁሉ ጥንቃቄ ያደረጉት አልጋውራሹ በቤተ መንግስት ውስጥ ያሉትን ሰላዮች በመፍራት ነው። የመሐመድ ቢን ሳልማን የውይይት ሐሳብ ሳውዲ ካንቀላፋችበት ዓለም ነቅታ በዓለም መድረክ የሚገባትን ቦታ ስለምታገኝበት ሁኔታ ያተኮረ ነበር። የሳውዲውን ትርፋማ የነዳጅ ኩባንያ አርማድኮን መሸጥ፣ ነዳጅ ላይ የተንጠለጠለውን የአገሪቱን ምጣኔ ሀብት ማነቃቃት ወዘተ የሚሉት ለደህንነት ሹሙ ያነሱት ሐሳብ ነበር። በተለያዩ ዓለማት የትራንስፖርት አገልግሎት በሚሰጠው ኡበርን ጨምሮ በአሜሪካ ውስጥ በሚገኙ ልዩ ልዩ የቴክኖሎጂ ድርጅቶች ላይ ኢንቨስት ማድረግ ይገባል አሉ። ለሳውዲ ሴቶች ነጻነት ሊቸር ያስፈልጋልም ሲሉ ነገሩኝ ይላሉ የደህንነት ኃላፊው ጃብሪ። ለ30 ደቂቃ ተይዞ የነበረው የውይይት ቀጠሮ 3 ሰዓታትን ፈጀ። ሆኖም የደህንነት ሹሙ ይህንን የመሐመድን ንግግር የማይጨበጥ ነበር ሲሉ ይጠሩታል። እኒህ የደህንነት ሹም የነበሩበት ኃላፊነት ከአሜሪካው CIA እና ከእንግሊዙ MI6 ጋር ወዳጅ እንደሆኑ አግዟቸዋል። ከነዚህ ተቋማት በኩል ለህይወታቸው የሚያሰጋ ነገር እንዳለ ሲነገራቸውም አገር ጥለው ካናዳ ገቡ። እኒህ የደህንነት ሹም ስላልጋውራሹ ብዙ ያውቃሉ። በግልም ያውቋቸዋል። ሳውዲን እንዴት እየገዟት እንደሆነ ብቻ ሳይሆን በ2018 ጋዜጠኛ ጀማል ሃሾጂ እንዴት እንደተገደለና በ2015 በየመን እንዴት ጦርነት እንደተጀመረ የሚያውቁትም ብዙ ነው። በርግጥ የሳውዲ አረቢያ ያሁኑ ባለስልጣናት ስለኚህ ስደተኛ የደህንነት ሹም አልጃብሪ ማለት ተፈላጊነት የሌለው የቀድሞ መንግስት ባለስልጣን ነው በማለት ሊያጣጥሏቸው ሞክራሉ። ግለሰቡ ግን ብዙ ሚስጥሮችን ተናግረዋል። ጆናታን ሩግማን እንዲህ ይቀጥላል። በአሁኑ ሰዓት በሳውዲ ትልቁ ስልጣን የንጉሱ ቢሆንም አድራጊ ፈጣሪው ግን የ38 ዓመቱ ወጣት MBS መሐመድ ቢን ሳልማን ናቸው። በዚያች በሞትና በስቅላት የሚቀጡ ሰዎች በበዙባት አገር፣ በዚያች የሴቶች ጭቆና ባየለባት ሳውዲ አረቢያ፣ በዚያች በነጻነት መናገር በሚያስወግርባት አረባዊት ምድር ዋናው ፈላጭ ቆራጭ አልጋውራሹ መሐመድ ቢን ሳልማን ናቸው። የሳቸው የዘር ሐረግ ከሳውዲ ንጉሳዊ ቤተሰብ አንጻር ወደ ኋላ ሲፈለግ የአገሪቱ የመጀመሪያው ንጉስ አብደላህ የልጅ ልጅ ሆነው እናገኛቸዋለን። በአገሪቱ ዙፋን በዘር ሐረግ ተቆጥሮ ለወንድ ልጅ ይተላለፋል። አብደላህ 42 ወንድ ልጆች ነበሯቸው። ከነዚህ ልጆቻቸው ሁለቱ በ2011 እና 12 በተከታታይ ሞቱ። ይህንን ተከትሎም የአሁኑ አልጋውራሽ መሐመድ ቢን ሳልማን አባት የሆኑት ሰልማን ወዲያውኑ ታጩ። አባታቸው የአገሪቱን ንግስና ሲረከቡ እሳቸው 29 ዓመታቸው ነበር። እኒህን ወጣት ሰው በዚያ ሰፊ መሰረት ባለው ንጉሳዊ ቤተሰብ ውስጥ ወደ ስልጣን ይመጣሉ ብሎ የጠበቃቸው አልነበረም። ደግሞም የሚታወቁ ሰው አልነበሩም። ነገሩ ለምዕራባውያን የስለላ ተቋማት መነጋገሪያ ነበር። MI6 መሐመድ ቢን ሳልማንን ከህዝብ ተከልሎ ያደገ ለስልጣን ተብሎም ያልተሰራ ይላቸዋል። በእርግጥ መሐመድ ቢን ሳልማን ያደጉት በቤተ መንግስት ውስጥ ነው። በቤተ መንግስት ማደግ ደግሞ መቀማጠል ነው። በጥፋት ወቅት ግሳጼና ቅጣት እንኳን አይጣልም። ለዚያም ይመስላል ዛሬ መሐመድ ሰልማን የሚወስኗቸው ውሳኔዎች የሚያደርሱትን አደጋ ለማሰላሰል እንኳን ጊዜ ስመድቦ የማይታዩት። መሐመድ ቢን ሳልማን በዚሁ በቤተ መንግስት ውስጥ እያሉ በሪያድ ከተማ ስማቸው የናኘ ነበር። አቡ ራሳሳ የሚል ቅጽል ስምም ወጥቶላቸው ነበር። የጥይት ጌታ ማለት ነው። ስሙ ይወጣላቸው በተለየ ሁኔታ ነው። መሐመድ ሰልማን በንብረት ይገባኛል ጉዳይ አንድ ክስ ከግለሰብ ጋር ተካሰሱና ተፈረደባቸው። ከዚያ ፍርዱን ወደ አስተላለፉት ዳኛ በፖስታ ውስጥ አድርገው ጥይት ላኩ። እንዲህ ያለውን የአልጋውራሹን ታሪክ የሚያጣቅሱት አንድ የMI6 ኃላፊ ጨካኝነትን የተላበሰ መርህ አለው፣ ማንም ከፊቱ እንዲቆምና እንዲገዳደረው የሚፈቅድ አይደለም ይላሉ። እኒህ የእንግሊዝ የስለላ መስሪያ ቤት ኃላፊ መሐመድን በሳውዲ የቀደሙት መሪዎች ያላደረጉት መልካም ነገር አድርጓል ሲሉም ይናገሩላቸዋል። ይኸውም በተለያዩ አገራት ለእስላማዊ አክራሪዎች መፈልፈያ ያልሆኑ መስጂዶችና የእስልምና ትምህርት ቤቶች ሳውዲ አረቢያ ታደርግ የነበረውን የገንዘብ ድጋፍ ማስቆማቸው ነው እያለ የሚቀጥለው የቢቢሲው ዘጋቢ ፊልም የአሁኑ አልጋውራሽ መሐመድ ቢን ሳልማን አባት የመርሳት ህመም ተጠቂ መሆናቸውን ያስታውሳል። Ousted bin Nayef was quick to pledge allegiance to the novice as he had no other choice. በዚህ ምስል ላይ የሚታዩት አልጋውራሽ መሐመድና አባታቸው እንዲሁም የአገሪቱ ንጉስ ሰልማን ናቸው። ይህንን ቪዲዮ የተቀረጹት ደግሞ ከ7 አመታት በፊት ሲሆን ያኔ ሰልማን 82 አመታቸው ነበር። ከባድ ሆነ የመርሳት በሽታ ላይ ቢሆኑም እንብዛም ማልተዳከሙም ነበር። ዛሬ ግን የሚንቀሳቀሱት በከዘራና በሰው ገዛ ነው። የማስታወስ ችሎታቸውም እንዳሽቆለቆለ ይነገራል።
የሳቸውን የጤና መጓደል ተከትሎ አገሩን እንዳሻቸው የሚያደርጉት ልዑል መሐመድ ሰልማን የአባታቸውን ፊርማ አስመስለው በመፈረም በትላልቅ ወንጀሎች ላይ መሳተፋቸውንም የቢቢሲው ዘጋቢ ፊልም ያትታል። እንዲህ ይቀጥላል። ንጉሥ ሰልማን ዙፋኑን ከጫኑ በኋላ የመርሳት በሽታቸው እያየለ ሲመጣ እንደ ጥብቅ አጋርና አጋዥ ይዘው በልዩ ልዩ መድረኮች የሚገኙት ልጃቸውን መሐመድ ቢን ሰልማንን ሆነ። ከዚያ በፊት የዛሬው አልጋውራሽ መሐመድ ቢን ሰልማን አባቴ መንገስ አለበት የሚል ችኮላ ይዟቸው የወቅቱን አዛውንት ንጉሥ አብደላህን ለማስገደል ከሩሲያ የመርዝ ቀለበት ለማስመጣት እስከ መምከር ደርሰው ነበር። የቀድሞው የደህንነት ሹም አልጃብሪ ይህንን ጉዳይ በጥብቅ ስንከታተለው ነበር፣ እሱ ይህንን ሐሳብ ለሆኑ ሰዎች ሲያስረዳ የሚያሳይን ቪዲዮ አለን ይላሉ። በዚህም ምክንያት መሐመድ ቢን ሰልማን ንጉሥ አብደላህን እንዳይጨብጡና በንጉሱ ልፍኝ ውስጥም ድርሽ እንዳይሉ ተደርገው ነበር ሲሉ ያስታውሳሉ። መሐመድ ሰልማን ለምን አይሞትም እያሉ ሊገድሏቸውም ጭምር እያሴሩባቸው የነበሩት ንጉሥ አብደላህ በ2015 ሲሞቱ አባታቸው ነገሱ። እሳቸው ደግሞ የመከላከያ ሚኒስትር ተደርገው ተሾሙ። አቅማቸውን ለማሳየት እጅግ የቸኮሉት መሐመድም ወዲያውኑ ሰራዊታቸውን ወደ የመን አዘመቱ። ገና የመከላከያ ሚኒስትር በተደረጉ በሁለተኛው ወር ሁቲዎችን እዋጋለሁ ብለው አገራትንም አስተባብረው ውጊያ ከፈቱ። ይህ እሳቸው የቀሰቀሱት ጦርነት ውሎ አድሮ የመንን የስቃይ ማዕከል አደረጋት። ያስከፊ ጦርነት በተጀመረበት ወቅት በሳውዲ የእንግሊዝ አምባሳደር የነበሩት ሰርጆን ብልህ የሆነ ሰው ሊፈጽመው የማይገባ ውሳኔ ነበር። የአገሪቱን ጦር ውጊያ ለመክፈት 12 ሰዓታት ብቻ ነበር የሰጡት ሲሉ ያስታውሱታል። በእርግጥም ጦርነቱ እንደተጀመረ መሐመድን በሳውዲ ምድር ዝነኛና ጀግና አድርጓቸው ነበር። በኋላ ላይ ግን ይህን ያህል ጋውራሽ የመጀመሪያው ስህተት ይሄው የየመን ጦርነት መሆኑ ተጋልጧል። ለወትሮው የሳውዲ መሪዎች አዝጋሚ ውሳኔዎችን በመወሰንና በማሳለፍ ይታወቃሉ። መሐመድ ግን እጅግ በፍጥነት ወዳጆቻቸውን እንኳን ሳያማክሩ ትላልቅ ውሳኔዎችን ወስነው ይከሰታሉ። አልጃብሪ እንደሚያስታውሱት መሐመድ ቢን ሰልማን የየመንን ጦርነት ሲጀምሩ የባራክ ኦባማ የደህንነት አማካሪ የነበሩት የምናደርግላችሁ ድጋፍ የአየር ጥቃት ብቻ ነው ብለዋቸው ነበር። የምድር ላይ ዘመቻ ለመክፈት የክተት ጥሪ ሲያውጅ ሁላችንም ተደንቀን ነበር። የሚገርመው ያንን የክተት ጥሪ ያወጀው የአባቱን ፊርማ አስመስሎ በመፈረም ነው በማለትም ያስታውሳሉ። የኤምአይ6 ኃላፊ በበኩላቸው ስለ ፊርማው የሚያውቁት ነገር ባይኖርም ንጉሱ ማለትም አባትየው መሐመድ ሰልማን ያንን የየመን ጦርነት እንደማይደግፉ አውቃለሁ ብለዋል። Newcastle United Football Club were sold for a reported $408 million, making them the richest club in world football. Most of the money behind the deal came from Saudi Arabia's public investment fund. ሳውዲ አረቢያ በመሐመድ ቢን ሰልማን ዘመን ገንዘብ ያፈሰሰችበት ካለው ዘርፍ አንዱ ስፖርት ነው። በአሁን ወቅት የምድራችን አንደኛ ደሞዝ ተከፋይ እግር ኳሰኛ በሳውዲ አረቢያ ለአልናስር የሚጫወተው ክርስቲያኖ ሮናልዶ ነው። የተጫዋቹ ደሞዝ በአመት 218 ሚሊዮን ዶላር ይጠጋል። ይህንን ገንዘብ ክለቡ አልናስር መሸፈን አይችልም። እናም የክርስቲያኖ ደሞዝ እየተከፈለ ያለው በሳውዲ አረቢያ መንግስት ነው። በተጽዕኖ ፈጣሪው የእንግሊዝ ፕሪምየር ሊግ ውስጥ ኒውካስትል ዩናይትድን የገዛው የመሐመድ ቢን ሰልማን አስተዳደር የእግር ኳስ ክለቡን ከ20 ሀብታም የዓለም ክለቦች አንዱ አድርጎታል። ይህንን የልዑል አልጋውራሹን ኢንቨስትመንት የቢቢሲው ዶክመንተሪ የተለጠጠ ቅዳቸው አካልና ከተለመደው አታይ ወጣ የማለታቸው ማሳያ ነው ካለው በኋላ እንዲህ ይቀጥላል። ሳውዲ አረቢያ በዓለም አቀፍ ስፖርታዊ ጉዳዮች ላይ ገንዘቧን እያፈሰሰች ነው። በ2034 የዓለምን ዋንጫ የማስተናገድ እቅድ ይዛለች። መሐመድ ጎልፍና ቴኒስን የመሳሰሉ ስፖርቶች በአገራቸው እንዲካሄዱ ረብጣ ገንዘብ እያወጡ ናቸው። ይህ ስፖርት ዋሽንግ ወይም የጎደፈ ስምን ለማደስ ስፖርትን የመገልገል ተግባር እንደሆነ የሚያነሱ ሰዎች አሉ። ሌሎች ግን አልጋውራሹ የራሳቸውን አቅም ለማሳየት ያደረጉት ነው ይላሉ። ሰውየው ጉልበታቸውን ለማሳየት ተቾቻቸውን ማስወገድ የሚል መርህ ያላቸው መሆናቸውን ለማሳየት ደግሞ በቀድሞ የደህንነት ሹም አልጃብሪ ላይ እየወሰዱት ያለውን ድርጊት ማኛ አድርጎ ሲያትት እንዲህ ይላል። አልጃብሪ በመሐመድ ሰልማን ሕይወታቸውን ሊያጡ እንደሚችሉ ከምዕራባውያን ስለላ ተቋማት መረጃ ከደረሳቸው በኋላ አገር ጥለው ሸሽቷል። ሆኖም በሚኖሩበት ካናዳ እያሉ ከመሐመድ ለአልጃብሪ የጽሑፍ መልእክት ተላከ። መልእክቱ ወደ ቀደመው ኃላፊነት ተመለስ የሚል ነበር። አልጃብሪ ይህንን ወጥመድ ይሉታል። ጥያቄው ውድቅ ከተደረገ በኋላ የአልጃብሪ ሕፃን ልጆች በሳዑዲ ታሰሩ። ሕገወጥ ገንዘብ ሲያዘዋውሩና ከአገር ሊያመልጡ ሲሉ ተደረሰባቸው ተብሎም ጥፋተኛ ተባሉ። የቀድሞ የደህንነት ሹም ይህንን በማስመልከት ሲናገሩ ሊገድለኝ ነበር እቅዱ፣ ሲከሽፍበት ልጆች ላይ ያተኮረ፣ ካልሞትኩኝ በቀር ሰላም አያገኝም ይላሉ።
A US intelligence report has concluded that Saudi Crown Prince Mohammed bin Salman personally approved the murder of the exiled journalist Jamal Khashoggi in 2018. Jamal Khashoggi ከስድስት ዓመታት በፊት ሞቱ መነጋገሪያ የሆነ ሳውዲ አረቢያዊ ጋዜጠኛ ነበር። በተለያዩ ዓለም አቀፍ መገናኛ ብዙሃን ላይ ያልጋውራሽ መሐመድ ቢን ሳልማንን አገዛዝ በማጋለጥ የሚታወቅ ደፋር ጋዜጠኛ ሉሉ በየመን የከፈቱትን ጦርነት የሚቃወም የዘረጉትን አስተዳደርም የሚተች መሆኑ ለስደት ዳርጎት ወደ ቱርክ ተሻግሮ መኖር ጀምሮ ነበር። ጀማል በ59 ዓመቱ በአሰቃቂ ሁኔታ እንዲገደል የተደረገው በመሐመድ ልዩ ተዛዝና በግል ጠባቂዎቻቸውም ጭምር እንደነበር ሰሞነኛው የቢቢሲ ዶክመንተሪ እንዲህ ተርካል። ጀማል እንዲገደል የተደረገው የዲፕሎማት ፓስፖርት ይዘው ቱርክ እንዲገቡ በተደረጉ 15 ነፍሰ ገዳዮች ነው። ከነዚህ ውስጥ ያልጋውራሹ የግል ጠባቂዎች አሉበት። የሉሉ ወዳጅ ሆኑት ሃይከል ስለሆነታው ሲያስተውሱ ጋዜጠኛው በተገደለው ወቅት ላልጋውራሽ መሐመድ ደውየለት ነበር። እጅግ በጣም ደንግጦ ነበር። ይሄንን ያህል መነጋገሪያ ይሆናል ብሎ አልጠበቀም ነበር። ግድያው እሳቸው መሆኑ አገራቸውን ጨካኝ ሆነው እንዲሳሉ ማድረጉ አስቆጭቶታል ይላሉ። መሐመድ ይሄንን ግድያን ያላውቀውም አላስፈጸምኩትም ብለው ይክዳሉ። ነገር ግን በኔ ያገዛዝ ዘመን የተፈጸመ በመሆኑ ኃላፊነት ወስዳለሁ ሲሉም ተደምጠዋል። የሉል አልጋውራሽ መሐመድ ቢን ሳልማን አባት አሁን 88 ዓመታቸው ነው። እኒህ ንጉስ ሲሞቱ መሐመድ በአገሪቱ ካልጋውራሽነት ወደ ንጉስነት ያድጋሉ። በዚህም ለሚቀጥሉት 50 ዓመታት ሳውዲን ሊመሩ ይችላሉ። ሆኖም አገራቸው ከእስራኤል ጋር ያላትን ግንኙነት ለማስተካከል የማድረገው ሙከራ ሊያስገድለኝ ይችላል እያሉ እየተናገሩ ናቸው። ምህረት የለሹ መሐመድ ቢን ሳልማን አጠገባቸው ካሉ ሰዎች አንዱ እንኳን ስህተት እንዲሰራ አይፈቅዱም። የሳውዲው አልጋውራሽ መሐመድ ቢን ሳልማን በአፍሪካ ቀንድም ሆነ በመካከለኛው ምስራቅ ንቁ ሚና ያላቸው ምናልባትም እድሜ ከሰጣቸው ለሚቀጥሉት 5-10 ዓመታት አካባቢውን ሊያተራምሱት አለያም ሊያስማሙት የሚችሉ ወጣት ልዑል በቢቢሲ ዶክመንተሪ ላይ የተሰጣቸውን ሽፋን ለኢትዮ ፎረም ተከታታዮች በሚመች መልኩ ሲቀርብ ይህንን ይመስላል። መልካሙን ሁሉ መመኘት በዚሁ እንሰናበታለን።